የአሜሪካ ህግ መወሰኛ ምክር ቤት S3199 የተባለውን ረቂቅ ህግ አጽድቋል። ይህ ህግ በኢትዮጵያና ኤርትራ ላይ ምን ጉዳት ያመጣል፣ ምን ምን ዝርዝር ጉዳዮችን ይዟል የሚለውን እንመለከታለን። በቦሌ አየር ማረፊያ ለአውሮፕላኖች የሚቀርበው ነዳጅ እጥረት አጋጥሟል። መንግስት አየር መንገዶች ሌላ ሀገር ነዳጅ እንዲቀዱ አሳስቧል። 12 የህወሓት ባለስልጣናት ከእስር መለቀቃቸውን ሮይተርስ ዘግቧል። የኦሮሚያ ጠቅላይ ፍርድ ቤት በጋዜጠኛ ታምራት ነገራ የዋስ ይግባኝ ጥያቄ ላይ ውሳኔ ለመስጠት ለመጋቢት 27 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ዳምራ ቲዩብ ነው። የዕለቱን መረጃዎችን አስደምጣለን፣ አብራችሁን ቆዩ። በሳውዲ አረቢያ ችግር ላይ የነበሩ ኢትዮጵያውያን ወደ ሀገራቸው መመለስ ጀምረዋል። በሳውዲ አረቢያ ችግር ላይ የነበሩ ኢትዮጵያውያን በዛሬው ዕለት በመጀመሪያው ዙር በረራ ወደ አዲስ አበባ መግባት ጀምረዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ፣ የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋይን ጨምሮ ሌሎች የአቀባበል ኮሚቴው አባላት ተገኝተዋል። በሳውዲ አረቢያ የነበሩ ከ100,000 በላይ ዜጎችን እስከ ቀጣይ 11 ወራት ለመመለስ የተወሰነ ሲሆን ለስደተኞች አቀባበልም ከተለያዩ ተቋማት የተውጣጣ ኮሚቴ መቋቋሙን ኢዜአ ዘግቧል። ስደተኞችን መልሶ እስኪቋቋሙ ድረስ ጊዜያዊ ማረፊያ መዘጋጀቱም ይፋ ተደርጓል። የኢኮኖሚ ቀውሱን ለማስተካከል መንግስት አፋጣኝ የማሻሻያ እርምጃዎች እንዲወስድ ነጻነትና እኩልነት ፓርቲ አሳሰበ። መንግስት እየናረ የሚገኘውን የዋጋ ግሽበት ለመቆጣጠርና የኑሮ ውድነትን ለመቀነስ እርምጃ እንዲወስድ ጠይቋል። ነጻነትና እኩልነት ፓርቲ ካካሄደው አንደኛ ጠቅላላ ጉባኤ በኋላ ባወጣው አቋም መግለጫ መንግስት በየጊዜው እየናረ የሚገኘውን የዋጋ ግሽበት ለመቆጣጠርና የኑሮ ውድነትን ለመቀነስ አፋጣኝና ተገቢ የማክሮ ኢኮኖሚ ማሻሻያ ሊያደርግ ይገባል ብሏል። ፓርቲው የዋጋ ግሽበቱን ከሚያባብሱት ኢኮኖሚያዊና አስተዳደራዊ ምክንያቶች መካከል በመረጃና እውቀት ላይ ያልተመሰረቱ ፖሊሲዎችና መመሪያዎች፣ ወጥነት የጎደለውና ያልተቀናጀ የመንግስት አሰራር እንዲሁም ሙስና ይገኙባቸዋል ብሏል። በሀገራችን በፍጥነት እያደገ ለሚሄደው የዋጋ ንረትና የኑሮ ውድነት ዋነኛ ተጠያቂ መንግስት ነው ያለው ነጻነትና እኩልነት ፓርቲ የተፈጠረውን አጠቃላይ የኢኮኖሚ ቀውስ ለማስተካከል መንግስት አፋጣኝ የማሻሻያ እርምጃዎችን እንዲወስድ አሳስቧል። የኦሮሚያ ጠቅላይ ፍርድ ቤት በጋዜጠኛ ታምራት ነገራ የዋስ ይግባኝ ጥያቄ ላይ ውሳኔ ለመስጠት ለመጋቢት 27 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጠ። ፍርድ ቤቱ በዛሬው ዕለት በዋለው ችሎት ጋዜጠኛ ታምራት ነገራ ባቀረበው የዋስ ይገባኛል ጥያቄ ላይ ውሳኔ ለማሳለፍ ለመጋቢት 27 ቀን 2014 ዓ.ም በድጋሚ ቀጠሮ መስጠቱ ተሰምቷል። የተራራ ኔትወርክ በይነመረብ መገናኛ ብዙሃን ዋና አዘጋጅ የሆነው ጋዜጠኛ ታምራት ነገራ ከታሰረ ዛሬ 110 ቀናት እንደሆኑ የገለጹት ቤተሰቦቹ እስካሁን ክስ እንዳልተመሰረተበት ና የዋስ ይግባኝ ጥያቄውም ውሳኔ እንዳልተሰጠው ተናግረዋል። ጋዜጠኛ ታምራት ነገራ መጋቢት 1 ቀን 2014 ዓ.ም በገላን ከተማ ወረዳ ፍርድ ቤት በቀረበበት ወቅት ፍርድ ቤቱ ባስተላለፈው ውሳኔ አቃቢ ሕግ በ15 ቀናት ውስጥ ጋዜጠኛው ላይ ክስ እንዲመሰርት ትዕዛዝ መስጠቱ ይታወሳል። ጋዜጠኛውም በጠበቃው በኩል መጋቢት 2 ቀን 2014 ዓ.ም በዋስ እንዲለቀቅ የዋስ መዝገብ ከፍቶ ነበር። የኦሮሚያ ጠቅላይ ፍርድ ቤት የዋስ መዝገቡን ከተመለከተ በኋላ ለመጋቢት 8 ቀን 2014 ዓ.ም ተለዋጭ ቀጠሮ የሰጠ ሲሆን በዕለቱም ፍርድ ቤቱ በድጋሚ ለመጋቢት 13 ቀን 2014 ዓ.ም ቀጠሮ ሰጥቷል። መጋቢት 13 ቀን 2014 ዓ.ም የኦሮሚያ ጠቅላይ ፍርድ ቤት መዝገቡን አይቶ ድጋሚ ለ15 ቀናት ቀጠሮ እንደሰጠው ቤተሰቦቹ ተናግረዋል። መጋቢት 15 ቀን 2014 ዓ.ም ፍርድ ቤቱ በዋለው ችሎትም መዝገቡን ተመልክቶ የፖሊስ ምርመራ ውጤት ይምጣልኝ በማለቱ ለትናንት መጋቢት 20 ቀን 2014 ዓ.ም ትዕዛዝ ሰጥቶ ነበር። በመሆኑም የኦሮሚያ ጠቅላይ ፍርድ ቤት በዋለው ችሎት የፖሊስ የምርመራ ውጤት እንደደረሰው ቢገልጽም ፋይሉ መመርመር ስላለበት መጋቢት 27 ቀን 2014 ዓ.ም ውሳኔ ለመስጠት ቀጠሮ ሰጥቷል። ይህም ማለት የዋስ መብት ከተጠየቀ ከመጋቢት 2 ቀን 2014 ዓ.ም ጀምሮ ወር ባልሞላ ጊዜ ውስጥ 6 ጊዜ ቀጠሮ ተሰጥቶበታል ማለት ነው። ኢትዮጵያን የሚመለከተው S3199 ረቂቅ ህግ ወደ አሜሪካ ህግ መወሰኛ ምክር ቤት ተመራ። የአሜሪካ ሴኔት የውጭ ጉዳይ ኮሚቴ ለኢትዮጵያ ረቀቀውን S3199 ረቂቅ ህግ አጽድቋል። ኮሚቴው በኢትዮጵያ ሰላምና ዲሞክራሲ ለማበረታታት በሚል ያረቀቀውና S3199 የተሰኘውን ይህ ህግ በትናንትናው ዕለት መጋቢት 20 2014 ዓ.ም ካጸደቀ በኋላ ለህግ መወሰኛ ምክር ቤት መርቶታል። ትናንት በከፍተኛ ድምጽ ያለፈው ይህ ረቂቅ ህግ ለኢትዮጵያ መንግስት በጸጥታ ጉዳዮች ላይ አሜሪካ የምትሰጠውን ድጋፍ
ከማገድ በተጨማሪ በኢትዮጵያ የርስ በርስ ጦርነት ለመፍታት የሚደረገውን ጥረት የሚያደናቅፉ ከጦርነቱ የሚያተርፉ እንዲሁም ጦርነት እንዲባባስ በገንዘብ እንዲሁም በቀጥታ የተሳተፉ አካላት ላይ ማዕቀብ መጣል የሚያስችል ነው። ረቂቅ ህጉ ከቀረበበት ከወራት በፊት የነበረው የሰሜን ኢትዮጵያ ጦርነት መልክ መቀየሩን የተናገሩት የምክር ቤቱ አባል ጂም ሪሽ በዋነኝነት መሰረታዊ ጉዳዮቹ ተመሳሳይ መሆናቸውን መናገራቸውን የሴኔቱ የውጭ ጉዳይ ኮሚቴ ባወጣው መግለጫ አስፍሯል። ረቂቅ ህጉ የጦርነቱ ተሳታፊ አካላት ለፈጸሟቸው መጠነ ሰፊ ጥሰቶችና አስከፊ ሰብአዊ ቀውስ ተጠያቂ የሚሆኑበትን ሁኔታ እንደሚያመቻችም አስምረዋል። በተጨማሪም በዚህ ጦርነት ከፍተኛ ስፍራ ያላቸውን የውጭ ሀገራት ሚናም አትኩሮት እንደሚሰጥ አውስተዋል። ባለፈው ሳምንት በኢትዮጵያ መንግስት የታወጀውን የአንድ ወገን ሰብአዊ የተኩስ አቁም ጥሩ ምርታ ነው ያሉት የምክር ቤቱ አባል፣ ነገር ግን የሰብአዊ እርዳታ አቅርቦት ላይ አሁንም ቅንጣት እርምጃ አልተሄደም ብለዋል። በተጨማሪም ተፋላሚ ወገኖች የተኩስ አቁም ስምምነቱ ላይ አልደረሱም፣ እንዲሁም ወደ ድርድር ለመምጣት አለመስማማታቸውን ጠቅሰው ለብሔራዊ እርቁም መንገዱ ረጅም ነው ብለዋል። ይህ ረቂቅ ህግ ኮንግረሱ መጠየቅ ያለባቸውን አካላት በተመለከተና ግጭቱን በመፍታት ረገድ ጠንካራ አቋም እንዳለው ጠንከር ያለ መልእክት ያስተላልፋል ማለታቸውም መግለጫው አትቷል። የኮሚቴው ሊቀመንበር ሮበርት ሜንዴዝ በበኩላቸው ረቂቅ ህጉ በከፍተኛ ድምጽ በማለፉ ኩራት እንደተሰማቸው ገልጸዋል። በዛሬው ዕለት ከፍርድ ውጭ የተደረጉ ግድያዎች፣ የጅምላ ወሲባዊ ጥቃቶች፣ የግዳጅ መፈናቀልና የሰብአዊ እርዳታ እገዳዎችን እንደ ጦር መሳሪያ ጥቅም ላይ መዋላቸውን በተመለከተ የምንናገርበት ብቻ ሳይሆን እነዚህን አሰቃቂ ድርጊቶች ለማስቆም እርምጃ የምንወስድበት ነው ብለዋል። ሴኔተር ሜንዴዝ እንዳሉት ድርጊቶቹ የጦር ወንጀሎች፣ በሰው ልጆች ላይ የሚፈጸሙ ወንጀሎችና የዘር ማጥፋት ጋር ሆነው እንዲቆጠሩ የውጭ ጉዳይ ሚኒስቴር ውሳኔ እንዲሰጥ የሚጠይቅ የፖሊሲ ማዕቀፍ በማዘጋጀት ወንጀለኞቹን ተጠያቂ ለማድረግ ወሳኝ ምዕራፍ ነው ብለዋል። የአሜሪካው ፕሬዚዳንት ጆ ባይደንን ወክለው ኢትዮጵያ መጥተው ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተው የነበሩት የምክር ቤቱ አባል ክሪስ ኩን በበኩላቸው ከዚህ ጉብኝት በኋላ በሰሜን ኢትዮጵያ ለተፈጠረው ግጭት የአሜሪካን ዲፕሎማሲያዊና ሰብአዊ ምላሽ የሚያጠናክረውን ይህንን ረቂቅ ህግ ማስታወቃቸውን ገልጸዋል። በቅርብ ቀናት ውስጥ የተደረገው የተኩስ ማቆምና የተሻሻለ ሰብአዊ አገልግሎት አቅርቦትን በተመለከተ የተደረጉ አዎንታዊ ሁኔታዎች እንደ በጎ ማየታቸውን ቢጠቅሱም የግጭቱ ተሳታፊዎች ከቃላት ይልቅ በኢትዮጵያ ዘላቂ ሰላም ለማምጣት እርምጃ መውሰድ ይገባቸዋል ብለዋል። ዘኢትዮጵያ ፒስ ኤንድ ሲቪላይዜሽን አክት ለዚህ ጥረት ጠቃሚ መሳሪያ ነው ማለታቸው ሰፍሯል። በያዝነው ዓመት ጥቅምት ወር መጨረሻ ላይ የቀረበው ይህ ረቂቅ ህግ በኢትዮጵያ ውስጥ ዲሞክራሲ፣ የሰብአዊ መብት፣ ሰላምና መረጋጋትን ለመደገፍ የአሜሪካ አስተዳደር ዲፕሎማሲያዊ፣ ልማታዊና ህጋዊ ምላሽ እንዲሰጥ የሚጠይቅና ይህንንም ሂደት እያደናቀፉ ያሉ አካላት ላይ አስተዳደሩ ማዕቀብ የሚጥልበትን ማዕቀፍ ለመፍጠር ማለሙንም አሜሪካ አስታውቃለች። ይህንን ረቂቅ ህግ ለሴኔቱ ያስተዋወቁት የኒውጀርሲ ሴኔተር ሮበርት ሜንዴዝ ናቸው። S3199 ረቂቅ ህግ ጥቅምት 25 ቀን 2014 ዓ.ም ለሴኔቱ ቀርቦ ለሴኔቱ የውጭ ግንኙነት ኮሚቴ ተመርቶ ነው ውይይት ተደርጎበት ወደ ቀጣዩ ሂደት እንዲያልፍ የተደረገው። ረቂቅ ህጉ ለህግ መወሰኛ ምክር ቤት ቀርቦ ሌላ ዙር ውይይት የሚደረግበት ሲሆን ሴኔቱ የሚያጸድቀው ከሆነ ለህዝብ ተወካዮች ይቀርባል። የአሜሪካ የህዝብ ተወካዮች ምክር ቤት ተቀብሎት ካለፈ በቀጣይነት ለፕሬዝዳንቱ ቀርቦ ፊርማቸውን ካኖሩበት ህግ ሆኖ ተግባራዊ ይሆናል ማለት ነው። በተመሳሳይ ሌላ ኢትዮጵያና ኤርትራን የተመለከተ ረቂቅ ህግ በአሜሪካ ምክር ቤት መታወቁ ይታወሳል። ይህ ረቂቅ ህግ HR 6600 የሚባል ሲሆን በኢትዮጵያ ኤርትራና ከግጭት ጋር ተያይዞ ለደረሱ በደሎች ተጠያቂ ናቸው በተባሉ ግለሰቦች ላይ ማዕቀብ መጣል ያስችላል። የኢትዮጵያ መንግስት አጥብቆ የተቃወማቸው እነዚህ ረቂቅ ህጎች በፕሬዝዳንት ባይደን የሚጸድቁ ከሆነ አሜሪካ በደህንነት፣ በፋይናንስ፣ በኢንቨስትመንትና በኢሚግሬሽን ጉዳዮች ኢትዮጵያ ላይ ማዕቀብ ትጥላለች። HR 6600 ረቂቅ ህግ በአሜሪካ የህዝብ ተወካዮች ምክር ቤት የካቲት 1 2014 ዓ.ም ቀርቦ የነበረ ሲሆን ረቂቅ ህጉ ለምክር ቤቱ የውጭ ጉዳዮች፣ ፍትህ፣ የፋይናንስ አገልግሎቶችና ለጦር ኃይል አገልግሎት ተመርቷል። በS3199 ረቂቅ ህግ ላይ አሜሪካ በኢትዮጵያ የዲሞክራሲ ግንባታና የሰብአዊ መብት መከበር እንደምትደግፍ ተመላክቷል። ከዚህ በተጨማሪም በኢትዮጵያ ለተከሰተ ግጭት መፍትሄና እርቅ ዩናይትድ ስቴትስ ድጋፏ እንደምታደርግ ረቂቅ ህጉ ያትታል። ይሁን እንጂ በኢትዮጵያ የሚደረጉ የሰላም የመረጋጋትና የዲሞክራሲ ግንባታ ጥረቶችን በሚያደናቅፉ ግለሰቦች ላይ የንብረትና የጉዞ እገዳ ይተላለፍባቸዋል ይላል። ይህ ረቂቅ ህግ ሆኖ ከወጣ አሜሪካ ለኢትዮጵያና ኤርትራ የጦር መሳሪያ ትልክም። እንደ HR 6600 ሁሉ S3199 ረቂቅ ህግ አሜሪካ ለኢትዮጵያና ለኤርትራ የምታደርገው የደህንነትና የጸጥታ ድጋፍ እንዲቋረጥ ይጠይቃል። ከዚህ በተጨማሪም ለኢትዮጵያና ኤርትራ የሚሰጡ ብድሮች ወይም የብድር ማራዘሚያዎች እንዲሁም የቴክኒክ ድጋፎች እንዳይፈቀዱ አሜሪካ ተሰሚነቷንና ድምጽ የመስጠት መብቷን ትጠቀማለች ይላል ረቂቅ ህጉ። እነዚህ ረቂቅ ህጎች ኢትዮጵያውያንን የሚጎዱና ጦርነቱን ለማብቃት የሚደረጉትን የሰላም ጥረቶች የሚያደናቅፉ ከመሆናቸው በተጨማሪ በሀገሪቱ የውስጥ ጉዳይ ጣልቃ የመግባት ሙከራዎች ናቸው በማለት የኢትዮጵያ መንግስት አጥብቆ ተቃውሟቸዋል። እንዲሁም በአሜሪካ የሚኖሩ ኢትዮጵያውያን ዜጎች እንዳይጸድቁ ጥረትና
ና የተቃውሞ ሰልፎች ያደረጉ ሲሆን በሌላ በኩል ደግሞ የህጎቹን መጽደቅ የሚደግፉ ኢትዮጵያውያንም ግፊት ያደረጉ ይገኛሉ። በቦሌ አየር ማረፊያ ለአውሮፕላኖች የሚቀርበው ነዳጅ እጥረት አጋጥሟል። መንግስት አየር መንገዶች ከሌላ ሀገር ነዳጅ እንዲቀዱ ያሳሰበ ነው። በተለያዩ የሀገሪቱ ክፍሎች እየታየ ያለው አጠቃላይ የነዳጅ እጥረት ወደ አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ የሚመጡትን በረራዎችም እንዳስተጓጉል የሰጋው መንግስት አንዳንድ እርምጃዎችን መውሰድ መጀመሩን ዋዜማ ከተለያዩ ምንጮች አረጋግጫለሁ ብላ ዘግባለች። በአየር ማረፊያው በአሁኑ ሰዓት ነዳጅ ሙሉ ለሙሉ ባይሟጠጥም አቅርቦቱ አስተማማኝ ባለመሆኑ አየር መንገዶች ወደ አዲስ አበባ በረራ ከማድረጋቸው በፊት ይህን ችግር እንዲያስቡና ነዳጅ ከሌላ ሀገር አየር ማረፊያ ቀርተው እንዲመጡ እየተመከሩ ነው። ከዚህ በፊት በሀገሪቱ የነዳጅ እጥረትና ስርጭት መስተጓጎል ሲከሰት፣ በቦሌ ዓለም አቀፍ አየር ማረፊያ ግን የአውሮፕላን ነዳጅ እጥረት አሳሳቢ ደረጃ ላይ ደርሶ አያውቅም ነበር። አሁን የተከሰተው እጥረት መንግስትንም ሆነ በአቪዬሽን ዘርፍ ላይ ያሉ ባለሙያዎችን አሳስቧል። የኢትዮጵያ ሲቪል አቪዬሽን ባለስልጣንም ችግሩ እንዳይባባስ እርምጃዎች መውሰድ መጀመሩን የአውሮፕላን በረራ ባለሙያዎች ያስረዳሉ። የኢትዮጵያ አየር መንገድ በረራዎች መስተጓጎል እንዳይገጥማቸው ነዳጅ ክምችቱን ለማሻሻል ብዙ ሙከራዎች እየተደረጉ መሆኑን ባለሙያው ተናግረዋል። ችግሩ በአጭር ጊዜ ይፈታል የሚል ተስፋም አላቸው። በአዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ውስጥ ቶታልና ኖክን ጨምሮ 4 የነዳጅ ድርጅቶች የአውሮፕላን ነዳጅ በማከፋፈል የተሰማሩ ሲሆን ከኢትዮጵያ ነዳጅ አቅራቢ ድርጅት ከጅቡቲ ወደብ ጀምሮ የሚቀርብላቸውን የአውሮፕላን ነዳጅ በአየር ማረፊያ ውስጥ ለሚያርፍ ማንኛውም አውሮፕላን ሲያቀርቡ ቆይተዋል። የአውሮፕላን ነዳጅ ለማመላለስ ወደ ወደብ የሚሄዱ መኪኖች በጅቡቲ ወደብ በርካታ ቀናት እየቆሙ እንደሆነም በዘገባው ተመላክቷል። መደበኛ በረራ ያላቸው የተለያዩ አየር መንገዶችን ጨምሮ በጣም በርካታ መደበኛ የበረራ ሰዓት የሌላቸው በረራዎችም የሀገር ውስጥም ሆነ የውጭም የበረራ ድርጅቶች ቦሌ ዓለም አቀፍ አየር ማረፊያን ነዳጅ ለመቅዳት ይጠቀሙታል። ስምምነት ያልገቡ የበረራ ድርጅቶችና በመደበኛ በረራ ለማያደርጉ አየር መንገዶች የነዳጅ ዋጋ እስከ 1.4 ዶላር በሊትር ይከፍሉ ነበር። በባለፈው በጀት ዓመት ኢትዮጵያ 72.6 ቢሊዮን ብር ከፍላ አስገብታ ከነበረው 3.7 ሚሊዮን ቶን አጠቃላይ የነዳጅ ምርቶች ውስጥ የአውሮፕላን ነዳጅ ወደ 444 ሺህ ቶን የሚጠጋ ሲሆን ወደ 8.4 ቢሊዮን ብር ወጪ ተደርጎበታል። ባለፈው በጀት ዓመት ወደ ሀገር ውስጥ የገባው የአውሮፕላን ነዳጅ በፊት ከነበረው ዓመት ጋር ሲነጻጸር በ197 ሺህ ቶን ዝቅ የሚል ሲሆን ይህም በኮቪድ ምክንያት በቀነሰው የአየር መንገዶች ገበያ ሳቢያ የተከሰተ መሆኑ ይታመናል። በዚህኛው በጀት ሩብ ዓመት ግን ሀገሪቷ ካስገባችው የ1 ሚሊዮን ቶን ነዳጅ ውስጥ የአውሮፕላን ነዳጅ 12 በመቶ ነው። ሌሎች የነዳጅ ምርቶች ላይ መንግስት ድጎማ የሚያደርግ ሲሆን ለአውሮፕላን ነዳጅ ግን ምንም አይነት ድጎማ የለውም። ከባለፈው ታህሳስ ወር ጀምሮ ተግባራዊ የሆነው 25 በመቶ የነዳጅ ዋጋ ጭማሪ በኋላ መንግስት በነዳጅ ምርቶች ላይ የሚያደርገው ድጎማ ከጥቂት ወራት በኋላ ከህዝብ ትራንስፖርት ማመላለሻ መኪኖች በስተቀር እስከ ቀጣዩ ዓመት መጨረሻ ድረስ ያነሳል። በአሁኑ ወቅት በተለያዩ የሀገሪቱ ከተሞችና በዋና ከተማዋ አዲስ አበባ ከፍተኛ የነዳጅ እጥረት እየታየ ነው። ካለፈው ሳምንት ጀምሮም በተለይም የቤንዚን መኪኖች እስከ ግማሽ ቀን ድረስ በማደያዎች ለመሰለፍ ተገደዋል። የቀድሞ የህወሓት ባለስልጣናት ከስር ተፈቱ። ሮይተርስ ከጠበቃቸውና ከሌላ ምንጭ አገኘሁት ባለው መረጃ መሰረት 12 የቀድሞ የህወሓት ባለስልጣናት፣ አንድ አክቲቪስትና ሌላ አንድ ግለሰብ በአጠቃላይ 14 ሰዎች ባለፈው የካቲት 28ና 29 በቁጥጥር ስር ውለው ነበር። ፖሊስ በሽብር እንቅስቃሴ ተሳትፎ አድርገዋል በሚል በቁጥጥር ስር ቢያውላቸውም ምንም አይነት ክስ እንዳልመሰረተባቸውና ትናንት ከስር መለቀቃቸውን ጠበቃቸው አስታውቋል። ዘገባውን ያሰራጨው ሮይተርስ የግለሰቦችን ስም ዝርዝር ይፋ ከማድረግ ተቆጥቧል። አድማጭ ተመልካቾቻችን፣ ከዳመራ ቲዩብ የዕለቱ መረጃዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።